በኮልፌ ቀራኒው ክፍለ ከተማ ወረዳ አንድ ልዩ ስሙ ቆሼ ተብሎ በሚጠራው አካባቢ የደረሰው የቆሻሻ ክምር መደርመስ አደጋ ትናንት ምሽት ሁለት ሰዓት ገደማ የተከሰተ ነው አደጋው በመኖሪያ ቤቶች ላይ የደረሰ በመሆኑ ለሰው ህይወትና ንብረት መጥፋት ምክንያት ሆኗል እቃችን ንብረታችን ቤታችን ሁላፈ ልጆች ተርፈዋል እቃችን እንዳለ ንብረታችን እንዳለ ወድማ ምን መውደቅ ያለን መሄጃ ያለን በቃ አልቀናል በቃ እንግዲህ እንደምታየው እንደዚህ አይነት ቤቶች ነው የነበሩት እዛ ጋር ኦልሞስት የሉም በቃ ቤቶቹ ማለት ነው በጣም ብዙ ሰው ተጎዳ አስደንጋጭ ነበር በጣም የሚያሳዝን ነበር ሙሉ ቤቶቹ ላይ ነው ሙሉ የተደረመሰበት ከከተማ መጥቶ እዚህ የሚቀመረው ቆሻሻ አለ እዛ ላይ እና ታች የሚኖሩ ዜጎች አሉ እሱ በመደርመሱ ምክንያት እስካሁን ድረስ የአስራ አምስት ሰው ህይወት አልፏል የሰላሰባት ሰው ደግሞ በቀላል ጉዳት ወደ ህክምና ሄዶ ከህክምና ጣቢያ እየታከሙ እየወጡ ነው ያሉት የአካባቢው የአይን ማኞች ግን የሟቾች ቁጥር ከዚህ ሊበልጥ እንደሚችል ገልጸዋል የአዲስ አበባ የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን እንዲሁም የከተማዋ ፖሊስ ምሽቱን በቦታው በመገኘት የሰው ህይወት ለማትረፍ ጥረት ሲያደርጉ አድረዋል አደጋ የደረሰባቸው ሰዎች በህይወት የሌሉም ያሉም ሊኖሩ ይችላሉ የሚል ግምትወስዶ እንግዲህ ከፍተኛ ርብርብ እየተደረገ ነው እንግዲህ በዚህ በህይወት በማዳን እና ሌሎች የፈለጋ ስራዎች ላይ የባለስልጣን መስሪያ ቤታችን በሙሉ አቁሙ እየሰራ ነው የአዲስ አበባ ከተማ ከንቲባ ድሪ ባኩማ በደረሰው አደጋ አስተዳደሩ ጥልቅ ሀዘን እንደተሰማው ገልጸዋል ተጎጆችን ለማቋቋምም መንግስት ይሰራል ብለዋል የከተማ አስተዳደሩ ህይወት የማዳን እና መልሶ የማቋቋም ስራውን ከዚህ በኋላ በልዩ ሁኔታ ሰርተን ዜጎቻችን ከዘላቂ አስጊ ሁኔታዎች የምናድንበትና የምናቋቁምበት ሁኔታ እንፈጥራለን ለደረሰው አደጋ አሁንም በጣም በከተማ አስረደሩ የተሰማንን ጥልቅ ሀዘን እና ለአጠቃላይ ለከተማችን ህዝብ መግለጽ እንፈልጋለን የሟቾችን አስከሬን የማውጣትና መሰል የነፍሳድን ስራዎችን ከማከናወን ጎን ለጎን በአደጋው የተጎዱ ወገኖች በአለርት ሆስፒታል የህክምና እርዳታ እየተደረገላቸው ነው እንግዲህ እኛ ያደረግ ነው ልክ አደጋው እንደተፈጠረ እዚህ ጠቅላላ በግቢ ውስጥ እንግዲህ በተለያየ ስራ ላይ የሚያድሩ ተረኛ ጤና ባለሙያዎች አሉ የድጋፍ ሰራተኞችም አሉ እነሱም በአጠቃላይ በመሰብሰብ እዚህ ትራውማው ሴንተር ላይ ዝግጁ ሆኖ መጠበቅ ነው የመጀመሪያው ስራ ያደረግ ነው ማለት ነው በዛ መሰረት ማንኛውም ከዛ የሚመጡትም በአምቡላንስም በባጃጅም በተለያዩ መኪናዎች ወደዚህ ይመጡ ነበር የተጎጆች ልነሱ አስፈላጊውን የድንገተኛ ህክምናዎች ሰተናል ለሊቱን ሙሉ ሲካሄድ የነበረው አደጋውን የመከላከል ርብርብ በአካባቢው ህብረተሰብ ድጋፍ ጭምር አሁንም ተጠናክሮ ቀጥሏል